ግጥም ሳር ትንሽ ጽሁፍ ላይ ያዘጋጀሁት ያው ተወደደ ጅማሪ ስለሆነ ተወደዳችሁ ቆንጆ ክልከላ ብየዋለሁ። ጋብቻ ቅዱስ ነው ምኝታውም ንጹህ ከአንድ የፊንጣ ጋር ተዘጋጀ ተሰማ ቃሉም ከመጽሐፍ ቅዱስ እንደተወሰደ ጋዜጠኛው ስታብራራ ነበር። ከስራ መልስና በረፍት ቀናቶች ማር ቤት ውስጥ ጉድ ጉድ ሲልና ቤትን ሳጸዳዳ የአገር ቤት የኤፍኤም ጣቢያዎችን አዳምጣለሁ። የሚያቀርቡት ፕሮግራም የሚያስጨንቃቸው ጉዳይ ግርም ይለኛል። እኔ ጋዜጠኝነት ሙያ ሆኖ ቀባኝ ግን አስልቺና ተደጋጋሚ ወሬያቸው ግን ወይ ሀገሬ ጋኖች አለና ምንጨቶች ላሉ ያሰኛል። ከንቶ ፈንቶ ወሬያቸው አብዛኛው በወሲብና በሩካቤ ግንኙነት ላይ ያተኩራል። ስህተት አይመስለኝም። እኔ እንኳን የማውቃቸው የፍቅር ቀጠሮ፣ የፍቅር ክሊኒክ፣ የትራስተር ሽፍታ መስ የሪዞርት ላይ የመሳሰሉ ሲሆን የአልጋ ላይ ጨዋታ የሚል ፕሮግራም ሳይኖራቸው ይቀራል። ይህ የኔ ጥርጣሬ። የእነዚህ ሬዲዮ ጣቢያ ዓላማ እንደኔ ጥርጣሬ ሀገራችን ያሉባትን ዘርፍ ያሉባትን ችግሮች በአልጋ ዙሪያ እንዲፈታ መታገል ሲሆን የጥርጣሬ መሰረት ያልተገደበውና የመሰረት ያልተገደቡ የወሲብና የወሲብ ወሬዎች ነፃነት ነው ብሎ ማጋነን አይሆንም። ጊዜ ያመጣውም ጊዜ ራሱ ይሰደው፣ እኔን ያልጨነቀኝ እሱን ካስጨነቀው እያለ ያዘልማ የዋ ነገር ይሰራ። እንዲሁ የህዝቡ ብሶ ሌላ፣ የጋዜጠኞቹ ጭንቀት ሌላ። ያልተገናኝቶ ጅብ ጾሙን ያድራል አህያው ሞቱ የሆነ ፕሮግራማቸውን ሲያቀርቡ አዘንኩላቸው እንጂ አፈረስኩባቸው። መጽሐፉ አትፈልጋልና እኔም በሆን እንደነሱ ወሲብ በራሱ ችግር ነው ብዬ አላምን። ነገር ግን በወሲብና በግንኙነት ዙሪያ ብዙ ስነ ልቦናዊና አካላዊ ጉዳቶች እንዳሉ ለማንም የሚደበቅ አይደለም። ቢሆንም ግን አገራችን ያሉባትን ዘርፈት ብዙ ችግሮችን ፈታ በወሲብና በዙሪያ ያሉ ችግሮች የቀራትን ማስመሰል ግን ወንጀል ነው። ሌሎች ድምፆች የተገቡ እያሉ በእንጥልጥል ልተውና ለዛሬ ልጽፎ ላነሳሳይ ወደ ሳምራ ሙሉውን መስማት የሚፈልግ ዩቱብ ላይ በጾም ውስጥ ወሲብ ይፈቀዳል ወይስ ክልክል ነው? ርዕስ ዙሪያ በትራንስ ሽፍታ የሚለውን ፕሮግራም በመጫም ማዳመጥ ይችላል። እኔ ግን ይህ ወሬ እንደሚከተለው ላቀርብ ወድጃለሁ። ጣቢያ ኤፍኤም የተለየ ፕሮግራም የትራንስ ሽፍታ በጾም ውስጥ ወሲብ ይፈቀዳል ወይስ ይከለከላል? ለምን የተቀረበ ሀሳብ ሲሆን በማማቶ እንስሳ ካልጋ ውደት፣ ቡና መውቀጥ እና ሌሎች ስህተቶች በመናዘዝ ንስሐ መግባትን 50% መስገድ ሳይጨምር ማለት ነው። እኛም ቢሆን በልጅነት ስንመረመው ትልቅ ሰው እንዴት ካልጋ ውደት ይላል? መቼ ሲወጥቁ ነው ያየ ነው? አቤት ውሸት እያለን እናትና አባቶቻችንን ያባለው ይቅር ይበለን እያለ በጾም ውስጥ ወሲብ ይፈቀድ ወይም ይከልከል የሚለውን ክርክር መልስ ለሃይማኖት አባቶች በመተው የሬዲዮ ጣቢያ ክርክር ግን የማህበረሰቡን የኑሮ ጭንቀትና ምኞት ምን እንደሆነ ባይተነትም እኔ ግን እንደሚከተለው አቀርባለሁ። ጋዜጠኛ፣ ጋብቻ ክቡር ነው መኝታውም ቅዱስ ታዲያስ ይላል ቅዱስ ቃሉ። ታዲያስ ባልና ሚስት በጾም ውስጥ ወሲብ ቢፈጽሙ ወይስ ይታቀቡ የሚል ክልከላና ፍቃድ ያዘለ ጥያቄ ታልቆ ደግቶ ጀመር ከማብራሪያ ጋር። ደዋል አራይ ፈቀድ እኔ ማቀብሎ ነገር አይመቸኝ። በጾም ውስጥ በጾም በርበሬና ምስር እየበላ እንዴት እንቻለው? እኔ እንደኔ ቢፈቀድ ነው ብመርጠው። ባለፈው የጾሙ ጊዜ ስለተከለከሉ ሌላ ጋር ስፈልግ ነበር የከራሙት። ጋዜጠኛ፣ ምኑን ነበር የምትፈልገው? በርበሬና ምስር ሽሮም ጭምር የማይላቅበት ሀገር ነው ጾም ፈጀ። ሌላ ደዋይ፣ እኔና ባሌ ተመካከል ስለምን ጾም ጾሙ ተመችቶኛል። ጋዜጠኛ፣ እንዴት ነው የተመቻችሁ? ደዋይ፣ አንቺ ደግሞ አይገባሽም እንዴ? አሁን ረፍት እኔም ባሌም የምንወስደው በጾም ውስጥ ስለሆነ ብዙ ጊዜ ይኖራላት ማለት እኮ ነው። ታዲያ ጊዜያችሁን በምን ታጠፋላችሁ? ደዋል በመታቀም ነው። እንዴትስ መታቀም እንደምንችል ከልጆቻችን ጋር ስንወያይ እንውላለን።
አሁን እኮ ያታቀበውና እንድንታቀብ ያልተገደደው ነው ያው አንቺ ያልሽ ይከልከል ይፈቀድ ነገር ሲሆን እሱንም ቢሆን ተተነዋል ከደወለ ሰላም በይልኝ ሌላ ደወለ ምን ነው በዚህ ሰዓት ስለው ሲማራት ማውራት ሚስቴን አባቴ ሽማይለች ምድር ያለው ድምፅ ጋዜጠኛ በአንተ አይመለከት ሬዲዮን አትተመቀኛስ ማለት ይዝግጅት ለቀጣዩ ጽሁፍ ስለሚተላለፍ የዛ ላይ መስማት ትችላለህ። ደግሞ በቅርቡ ሚስቶች በጽሁፍ ወቅት በለም ባሎቻቸው ጥለው ይዛሉ የሚል ፕሮግራም ይኖረናል። አይዞፊስ ከዛን ትደውላለህ ደዋል ካልሽሺ በጽሁፍ እንድታቅም ምናምን የምትለው ትትቀው ዘይት በሌሎ ሽሮ እንዴ ጽሁፍ ይታሰባል ከንደጣቢ እንኳን ሚገኝ ተክሮ እንደመሰለኝ በሌለ ፍስብ ጾም ማንሳት ምን የሚል ከል ሌላ ደዋይ እዚህ ሀገር እኮ መኖር አልቻለም። ሰው ስንቱን ነገር ይከለክላል። ክልከላ በዛ ብላችሁ በአንድ አይናችን መጣችሁ ሰው ጋዜጠኛ አልገባኝም የሚሉት ምኑ ነው ያልገባሽ? በአንድ አይናችሁ የመጣሁበትን ነገር ለሀገር እንግዳለሽ በጭራሽ። እኔም የሬዲዮ ጣቢያ ሀገር መቀነል አውቁም እንዴ? እኔም ብዙ አድናቂና አዋቂ እንዳለኝ ጣቢያው ሲሆን እነማን ሁሉ የሚያውቁሽ በምሳት እኔ ታውቂያቸው እንደርሱ የሚደውሉት ማለት እኮ ነው። ለወይ ውስጥ ላይ ረሳሽ እናንተ እነማን ናችሁ? እኛማ ከግብረ ወተት፣ ከግብረ ቅቤ፣ ከግብረ እንቁላል፣ ከግብረ ጮማ፣ ከግብረ ዶሮና ከግብረ ስጋ የታቀሙ ጾሚዎች ነንና ጋዜጠኛ እኛማ እነዚህማ በጾም ክልክል ናቸው። ምን አዲስ ነገር ሆነና ደዋይ እኛው ጾም መያዝም ሆነ መፍታት የተሳነ ጾማዎች ነው እንጂ አልኩት። ከእናንተም ብዙ አድርጉ አታድርጉ እያላችሁ የምታደርጉት አሁን ደግሞ የእንትንም ምድረት ሊከሰል ነው እንዴ? እዚህ ሀገር ምን ያላጠበ ነገር አለ? እጃችን ጀምሮ በይምርችልን ላይዘኛ አይጌታ እሱም መቻጣሁት። ፕሮግራሙ እንደኛን ያለው ጾም አይመለከትም እንጂ ስልኩ ተባረጠ። ጋዜጠኛው ግራ በመጋባት ስሜቶና በሉ አድማጮች በጾም ወራት ወሲብ ይፈቀድ የተነገር የሚለው ውይይታችንን በዚሁ ላቆሞ ተገደቻቸው። ለምን ቢባል መልሴ አብዛኛውም ያገኝቷ ህዝብ እኔንም ጨምሮ ጾምን መያዝም ሆነ መፍታት እየተሳነም 366 አንድ አራተኛው ቀን በጾም ስለምናሳልፍ ይህች ኢትዮጵያ የምትባል ሀገር ወደፊት አውሮፓና አሜሪካ የመሳሰሉትን ሀገራት የተከሰተውን የህፃናትና የወጣቶች ድርቅ እጦት ልትመታ ትችል ይሆናል ተብሎ ስለታመነ ይህንን አብር ክርክር ባጭሩ እንዲገርስ ከበላይ አካል ተወስኗል። ለዛሬው በጥላው ሙዚቃ እንሰነባበት። ምግብ እንኳ ሞልቷል። ደህና ደሩ ከትራስር ሽጉታ ከዚህ አሽሙረኛ ሙዚቃ በኋላ ቴሌቪዥኑ ተዘጋ። እኔ ግጥም ማሳቢ መጣች። ክልክል ነው ማጨስ፣ ክልክል ነው ማፏጨት፣ ክልክል ነው መሽናት፣ ክልክል ነው ግርግዳው በሙሉ ተሰርቶ በክልክል የቱ ነው ትክክል? ትንሽ ግርግዳና ትንሽ አይባደልኝ መከልከል ክልክል ነው የሚል መልክታለ ተዋሉበት። አመሰግናለሁ። ፍቅርሽን በልቤ ነው። ፍቅርሽን በልቤ የደም ግባት ጉልበት የአፍላልነት ፍላጎት ያስገደደኝ ምስኪን አንቺኑ ልማጸን ከኋላሽ ሮጬ ከፊትሽ ቀድሜ ፍርሃት እየናጠኝ ተስፋ ተሸክሜ ድንገት በቆረጣ በተሰበረ አንገት ስታይ በመላ ሰውነቴ ሲግል በጭንቀት ሲሞላ እኔ ግን ዋሽቼ ምን የተነካና ብዬ በሽንገላ የቀኝ እጄን ጣቶች ከፀጉሬ ሰክቼ ግራጄን ከኪሴ ወጭቄ ከትቼ ድምፅሽ አሸባሪው
እንደ ሌላ ተዋፍ የሚሰቀረቀው እኔን ከነቀልቤ በተራራ ፀሐይ በቀረሰበቀው እንኳን ሰላግረሽ ፍቅር የሚባል ቃል ሰላምታ ሻነቃል ተስፋ ያሰንቃል እትት እትት እያት ሳሞግስ ሽባጀው ብጦት ለካስ ትላንትና ዘመኑ ማግኘት ጠዋትና ማታ ተኝቼ ስነሳ አንቺኑ ሳወሳ አንቺኑ ሳነሳ ስለ አንቺኑ ሳወሳ ደግሞ ልክ እንደሆ ትላንትን ስመኛት ያን ጊዜ ስማሰ ሳዘግ ስቆዝ ስወጥም ስራመድ መንገዴ ተራዝሞ ሀሳብ ስገማመድ ለካስ ዘመን ወልዶ ዘመን የሚባል ጉድ ግማሽ ሕይወት አልቆ ግማሽ መንገድ መንዶ መውደድ እንደገና ርቆ ተሰዶ ሀሳብ በሀሳብ ላይ ሁለት ጠጉር ወልዶ ትናንትን ዛሬ ላይ አብሩቱ እያሳየ መርሳት አትችልም እያለ ሞገደኝ ፍቅርሽን በልቤ አንቺኑ ተርቤ ተሸክሚያ ልቤ አብጀም አልትቤ ተደስቻ ኩርፊ ወድቄ አሸንፌ በልጅነት አቅሜ ውድድሩን ሁሉ ሁት አድርጌ ሩጬ ከቤትሽ ለመድረስ ሁሉንም በልቼ የግልሽ ለመሆን በአንቺ ተመርጬ ያደረግኩት ሁሉ ልክ እንደ ትላንት ነው የማስታውሰ ይሁን እንጂ ታዲያ ትላንት መባል ቀርቶ ዘመን ዘመን ተቅቶ ወጣትነት ሸሽቶ ማማና አባባ ተብለን ሁሉ ሰምቶ አጥቆት ተስማምቶ ይደርን ጀውቶ ዛሬም በጎልማሳው ባባራ ሀሳቤ ደግሞ ትመጫለሽ አረሻ ስንብቴ የልጆች ጠረንን ጎልምሶ እያየሁት ምነው አልተኩሽም ምነው አልበሳው ዛሬም ትላንት ዛሬም እንደ ትላንት እኔ ባንቺ ያየሁት ለካስ የሚባለው ፍቅር አያረጅም እውነት ነው አወቅኩት ግርሻት ነው አይልንም እናም አንቺ ያን ነዋ ያፍራነቷ ጓዴ ድንገርሽ የውስቴን ከአንጀቴ ከወዴ ከአገር ተሰድጄ ስንከራተት ባለም ፍቅርሽን በልቤ ተሸክሜ ሳዘግ ትላንትን ነው እንጂ ዛሬ ሊወርዳ ነው።